بسمعه وولد ومنفس قدوس هادو عملاك آمين سنكسار زورها سني عند عملاك بهونه بقعب በወልድ በመንፈስ ቅዱስም ሰኔ 15 በስቺ ቀን የሰማይ ጭፍራ የተባለ የቅዱስ ሚናስ ቤተክርስቲያኑ መሪውት በተባለ ሀገር የከበረችበት ነው። ከዚያ አስቀድሞ የቅዱስ ሚናስ ሥጋ ተሰውሮ ይኖር ነበር። ጌታችንም ሊገልጠው ወደደ ጊዜ ምክንያት አደረገ። ይኸውም እንዲህ ነው። የቅዱስ ሚናስ ሥጋው ተደፍኖ በሚኖርበት ኮረብታ አቅራቢያ በጎችን የሚያረባ አንድ ሰው በጎቹን እየጠበቀ ይኖር ነበር። ከዚያ እረኛ በጎች ውስጥ ደው ያለበት አንዱ በግ በዚያ በኮረብታ አጠገብ ባለ የጉድጓድ ውሃ ተጠምቆ ወዲያውኑ ከደዌው ዳነ። እረኛው ማየቱ አደነቀ። ሌሎችም ደው ያለባቸውን አመጣ። በዚያ ውሃ መታጠቡ ጊዜ ሁሉም ዳኑ። ከዚህ በኋላ ይህ በቦታ ሁሉ ታወቀ። ደው ያለባቸውም ሁሉ እየመጡ አፈሩን ከውሃው ጋር አንድ አድርገው ለውሰው በመቀባት ወዲያውኑ ይድኑ ነበሩ። ምክንያቱም ግን አላወቁም ነበር። በዚያ ውሃና ባፈሩ በሽተኞች እንደሚፈው እንደሚያድን የዚያ በግ ጠባቂ ወሬው በሮም ንጉስ ዘንድ ተሰማ። ለንጉሱም የቁስል ደዌ ታመመች ልጅ ነበረችው። ወደ በግ ጠባቂውም ላካት። እርሱም በጎቹን እንዳዳናቸው አዳናት። እርሷም በተፈወሰች ጊዜ በዚያ ቦታ ፈውስ የሚደረግበትን ምክንያት ታውቅ ዘንድ ወደደች። ከዚህ በኋላ ቅዱስ ሚናስ በህልም ተገለጸላትና ሥጋዬ በዚህ ቦታ ተደፍኖ ስለሚኖር እነሆ አስቆፍረሽ ታውጪው ዘንድ እግዚአብሔር አዞሻል አላት። ከእንቅልፏን በነቃች ጊዜ ቅዱስ ሚናስ እንዳዘዛት አደረገች። የከበረ ሥጋውንም አወጣች። በዚያም ውብ የሆነች ቤተ ክርስቲያን ሠራችለት። ንጉሱም በዚያ ቦታ ከተማ እንዲሰሩ መኳንንቱና አሹሞቹን አዘዛቸው። ታላቅ ከተማም ተሰራች። ስሟም መርጥዩ ተባለች። እግዚአብሔርም ከቅዱስ ሚናስ ሥጋ ቁጥር የሌላቸው ድንቆች ታምራትን ገለጠ። ሊቀ ጳጳሳቱም ከኤጲስቆጶሳቱ ጋር መጥቶ ቤተ ክርስቲያኑ በዛሬዋ ዕለት አከበራት። በዚያችን ቦታ የሚሰሩ የድንቆችና የታምሮች ወሬ በቦታው ሁሉ ተሰማ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ሚናስ ጸሎት ይማረን፣ በረከቱም ከእኛ ከሕዝበ ክርስቲያን ጋር ከዓለማችን ከአህጉራችን ከኢትዮጵያ ጋር ከቤተ ክርስቲያናችን ጋር ለዘላለሙ ጸንቶ ይኑር። አሜን።